መንግስት በሀገሪቱ የተስተዋለ ያለውን የትርክት መዛባትና በሁለት ጎራ የተከፈለውን የትርክት ጽንፍ ወደ አንድነት በማምጣት ታላቅ ወይም አሰባሳቢ ትርክት በመፍጠር ጠንካራ ሀገረ መንግስት ለመገንባት ጥረት እያደረገ መሆኑን ከዚህ በፊት ማቅረቡን በማስታወስ ይህን ለማሳካት ምን እየተሰራ ነው የሚለው ከምክር ቤቱ አባላት በጥያቄ መልክ ተነስቷል። አሁን ያለንበት ወቅት በሀገራችን የነጠላ ትርክት የበዛበት ዘመን እንደሆነ ግልጽ ነው። የኔ ብቻ ትክክል ነው፣ የኔ ወይም የኛ ቡድን ብቻ አሸናፊ መሆን አለበት፣ ሌላው መጥፋት አለበት ብለው የሚያምኑ አካላት የበዙበት ወቅት እንደሆነ ግልጽ ነው። ቅቡልነት ያለው ሀገረ መንግስት እየገነባን ለመሄድና በሀገራችን ያለውን መራራቅ ለማቀራረብ በመንግስት በኩል ምን ምን ስራዎች እየተሰሩ ናቸው? ከሀገር ወዳድ ኢትዮጵያውያንስ ምን ይጠበቃል? ኢትዮጵያን እያጋጠማት ከሚገኙ ችግሮች አንዱ ለዘመናት የተሰበከው ነጠላ ትርክት ነው። ሀገሪቱን ከገጠሟት ዘርፈ ብዙ ችግሮች ለማውጣት ዋናው ማነቆ የሆነውን የተሳሳተ ትርክት ከመሰረቱ በመቅረፍና ኢትዮጵያውያን በአንድነት የሰሩት ታሪክ የጋራ ሴትና የመተሳሰብ ባህልን በመገንባት ሀገረ መንግስቱን ስጋት ውስጥ የከተተውን ነጠላ ትርክት ለመቅረፍ ምን ታስቧል? እንደ ሀገር የመቀጠል እጣ ፈንታችንን ስጋት ውስጥ የከተተ ሆኗል። ክቡር ጠቅላይ ሚኒስትር፣ በተሟላ ሁኔታ የተረጋጋ የሀገረ መንግስት ግንባታና የዲሞክራሲ ስርዓት የማጎልበት ፈተናችንን በብቃት ለመሻገር መንግስት ምን መላ ዘይዷል? ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያና ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ በርካታ ችግሮች ያሉ ቢሆንም ፈተና የሆነው ግን የተሳሳተ ትርክት ነው። ህብረ ብሔራዊነት ባላት ሀገር ኢትዮጵያ በልዩነታችን ካልተከባበርን ሀገር መገንባት አንችልም፣ አብሮነትና አቃፊነትን መልመድ መቻል አለብን ብለዋል። ሁሉ የራሱን ሰፈር ቢያወድስ፣ የራሱን እምነት ቢያሞግስ፣ የራሱን ማንነት አጉልቶ ቢናገር ሌሎች ጋር በሰላም ለመኖር የሌላን የተለየ እምነትና እሳቤ መቀበል የሚል እምነት በውስጡ ካላሳደረ በስተቀረ ይህን አብዝቼ በማጉላቴና በማድነቄ ከሌሎች ጋር በሰላም መኖር አልችልም። በህንድ ሀገር እርስ በርስ ሊደማመጡ የማይችሉ ከ120 በላይ ቋንቋዎች አሉ። ለዘመናት ይህ ልዩነት ሲያስቸግራቸው ኖሮ አሁን ሰልጥነው አድገው በዓለም ላይ አምስተኛውን ኢኮኖሚ መገንባት ችለው ከድህነት ለመውጣት የሚፍጨረጨሩት ይህንን ልዩነት ጠላት፣ ይህንን ልዩነት ሌሎች መባይ አድርገውታል። ልንባላ አይገባም። የሚያለያይን ነገር ይዘን ለጋራ ሀገር ብንተጋ ይሻል የሚል እምነት መያዛቸው እኛም በአሉታዊ ትርክት ሀገር እንደማይገነባ፣ በአንድ ሰፈር ትርክት ሀገር እንደማይገነባ ማመንና አብሮነትን አቃፊነትን መቀበል ያስፈልጋል የሚል እምነት አለን። ከሚያራርቁን ይልቅ የሚያሰባስቡን በርካታ ጉዳዮች አሉን። ነጠላ ትርክት ይዞ ከመጓዝ የጋራና አሰባሳቢ የሆነውን ታላቁ ትርክትን መያዝ ይበጃል ያሉት ጠቅላይ ሚኒስትሩ የሰው ልጅ በሰውነቱ የሚያከብርና ለሁሉም ኢትዮጵያዊ ክብር የሚሰጥ ትርክት መገንባት ይሻላል ብለዋል። ታላቅ ትርክት ሀገራዊ ትርክት ይሰበስባል። ከዚያ የሚቃረነው ነጠላ ትርክት ደግሞ ይለያየናል። ስንለያይ አቅማችን ያንሳል። ስንለያይ እንበተናለን፣ እንጎዳለን። ከዛ የሚያወጣንን የሚያሰባስበንን ነገር እናምጣ ነው። ለምሳሌ ከየትኛውም ሰፈር ብንነሳ ቋንቋችን የተለያየን ቢሆን አልቲሜትሊ ሰው ነን። ሰው መሆናችን አያስቀረውም። የምንገነባው ትርክት ለሰው ልጅ ክብር ያለው የምንገነባው ትርክት የሰው ልጅን የህይወት ደረጃ ከፍ የሚያደርግ ቢሆን ይሻላል፣ ያዋጣናል። ዋልታ ከሚረግጥ እሳቤ ይልቅ ሚዛን የረገጠ እሳቤ ያስፈልገናል ያሉት ጠቅላይ ሚኒስትሩ በሀገራችን ሁለንተናዊ እድገትና ቀጣይ ዕጣ ፈንታ ነገሮችን ከማሳበብ ይልቅ በተሰጠን ጊዜ ግንባር ቀደም ተሳታፊ በመሆን መስራት እንደሚያስፈልግ አንስተዋል። በታላቁ ትርክት ግንባታ ሂደት ብሔራዊነትና አርበኝነትን መሰረት ያደረገ ትርክት መፍጠር በሚለው ሀሳብ ላይ ከምክር ቤቱ አባላት ለተነሱ ጥያቄዎችም ምላሽ ሰጥተዋል። በእናንተ ባወጣችሁት አዋጅ ብሔራዊ ባንክ ሌሎች ባንኮችን ይቆጣጠራል ይላል። ብሔራዊ ሎተሪ ይላል። በቃ እሱ ማለት ነው። በብልጽግና ህገ ደንብ ላይ በግልጽ እንዳመላከት ነው ህብረ ብሔራዊት ኢትዮጵያን መገንባት እንፈልጋለን። ህብረ ብሔራዊት ኢትዮጵያን ለመገንባት ግን
هبرة بيراويت إثيوبيا أوش ما تأيت بكبنم إثيوبيا بميل بيعين نسياميوست نزيا بيروش لكبرو بحالة چون قوة قوة چولي عربرو يجلالو إثيوبيا بوليتكاي تاريك بجا عيد اللمي اللات يبهال يأمنت يتاريك يقوان قوانا ماننت ليونت يالبات هاگر اندموانا أسباسابينا نغني مواج ترقت مفتر ياسفل لغالن بلوال